ለ17ኛ ጊዜ የተዘጋጀውን ኢትዮኮን ዓለም አቀፍ የኮንስትራክሽን አውደር ዕይ በአዲስ አበባ ኤግዚቢሽን ማዕከል መርቀው የከፈቱት የከተማና መሰረተ ልማት ሚኒስትር ዴኤታው ኢንጂነር ወንድሙ ሴታ አውደር ዕይው ፋይዳው የጎላ እንደሆነ ገልጸው ባለፉት 3 ዓመታት ባለመደረጉ ከአውደር ዕይው ይገኝ የነበረውን ጥቅም ሀገሪቱ አጣለች ብለዋል። እንግዲህ እነዚህ ኮንስትራክሽን ኤግዚቢሽኖች ፋይዳቸው በጣም ብዙ ነው። አዳዲስ ቴክኖሎጂዎች የሚተዋወቁበት የገበያ ትስስር የሚፈጠርበት አዳዲስ የኮንስትራክሽን ግብአቶች የሚተዋወቁበት ዴን ሌሎች አዳዲስ ካምፓኒዎችም እንደዚህ በተመሳሳይ መልኩ አዳዲስ ፕሮዳክቶችን ይዘው ማርኬት ፔኔትሬት የሚያደርጉበት እዚህ ሀገርም ኢንቨስት ለማድረግ ደግሞ ያለውን የገበያ እድል የሚያዩበት እድል ነበር። ሶ ባለፉት 3 አመታት ይሄ ባለመደረጉ ምክንያት ነዚህ ልናገኛቸው ምንችላቸውን ጥቅሞች አጥተናል። አውደር ዕይውን ያዘጋጀው የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዝዳንት ኢንጂነር ግርማ ሀብተ ማርያም በበኩላቸው በዘንድሮ አውደር ዕይ የተሳተፉ አብዛኛዎቹ ድርጅቶች የሀገር ውስጥ ጥሬ ዕቃን በመጠቀማቸው የውጭ ምንዛሬን ማዳን የቻሉ መሆናቸውን ተናግረዋል። በዚህም በብዙ ችግሮች ውስጥም ቢሆን የሀገሪቱ ኢኮኖሚ መነቃቃት እያሳየ ነው ብለዋል። ባሁኑ ኤግዚቢሽን ላይ የተካፈሉት በአብዛኛው የሀገር ውስጥ ሎካል ማቴሪያሎችን በመጠቀም የውጭ ምንዛሬዎችን ወደጭ ከመውጣት ያዳኑ አገርን በከፍተኛ ደረጃ እየበዚህ ችግር ወቅት ጸጥታ ችግር ባለበት የኢኮኖሚ ችግር የባጀት ችግር እንዲሁም ደግሞ የማምረት ችግር ባለበት ሁኔታ ላይ ሁሉ ይሄን ተቋቁመው ይሄን ያህል አምራች ድርጅቶች በዚህ ኤግዚቢሽን ውስጥ መገኘታቸው በአገሪቱ ውስጥ ያለው የኢኮኖሚ የመነቃቃት ሁኔታ አሁንም ጊዜው እንኳን ቢገድበውም ያንን አልፎ ይሄዱ ምርታማ የሆኑ ጥት ለኮንስትራክሽን ግብአት የሚሆኑ ያቀርቡልን ያነጋገርናቸው የአውደሪው ተሳታፊዎች እንዲህ ያሉ አውደሪዎች ከደንበኞቻቸው ጋር ያለማንም ጣልቃ ገብነት ስለሚያገናኛቸው ተቀመታቸው ከፍ ያለ ነው ብለዋል። ከስተመሮችን ደንበኞችን ለማግኘት ምርትና አገልግሎቶቻችንን ለማስተዋወቅ ይጠቅመናል። Such this kind of events always is very important. እንዲህ ያሉ ሁነቶች ጠቃሚ ናቸው። ምን እንደምንሰራ ለህዝቡ እናሳይባቸዋለን። በተጨማሪም ኢንጂነሮችና አርክቴክቸሮች ካቀረብናቸው ጠቃሚ ቴክኖሎጂዎች ትምህርት ሊወስዱ ይችላሉ። They would like to learn some high technology we are sharing. እንደዚህ አይነት አውደሪዎች አንደኛ ሙሉ ለሙሉ እኛንና ተጠቃሚውን የምናገኝበት ይሆናል ቀጥታ ማለት ነው። የብሮከሮች ምናም ሳይኖሩ ቀጥታ የሚፈልጉትን ከኛ የሚያገኙት ይሆናልና ሌላው ደግሞ እዚህ አካባቢ ላይ ጥሬቃ አቅራቢ ድርጅቶች ሊኖሩ ይችላሉ። እነሱን ቀጥታ ከነሱ እኛ ጥሬቃ ከነሱ እንገዛለን እኛ ፕሮዳክት እናረጋለን። ሁለቱ ጠቀሜታ አላቸው። በዚህ አውደሪ ከግንባታው ዘርፍ ጋር ግንኙነት ያላቸው ልዩ ልዩ ድርጅቶች የሚሳተፉ ሲሆን ከጥቅምት 1 እስከ 4 ለጎብኚዎች ክፍት ሆኖ እንደሚቆይ ተገልጿል።